بسم الأب والولد والمنفس قدوس أهد أملاك أمين. እንኳን ሐምሌ 9 ቀን ለሚከበሩ ዓመታዊ የቅዱሳን በዓላት በሰላም አደረሳችሁ አደረሰ። ሐምሌ 9 ቀን ከሚከበሩ ዓመታዊ የቅዱሳን በዓላት መካከል የአምስቱ አህጉር ኤጲስቆጶስ የነበረው ቅዱስ ቴዎድሮስ፣ አባ ህልያን እንዲሁም ሰማዕቱ ቅዱስ ተኦድሮስ ይገኙበታል። እኛስ ነንብ እነዚህ ያገኘን እንጂ ሌሎችም ስለሚኖሩ እናንተ ስንክሳርና ሌሎች መጻሕፍት አንብቡ፣ ጠይቁ፣ ሰንበት ትምህርት ቤትም ገብታችሁ ተማሩ። እግዚአብሔር አምላካችን ከቅዱሳኑ ረድኤት በረከት ያሳትፈን፣ አሜን። ውድ እግዚአብሔር ልጆች፣ ቅዱሳንን ብናከብራቸው የሚጨመርላቸው ባናከብራቸው ደግሞ የሚቀነስባቸው ነገር ኖሮ አይደለም። ብናከብራቸው የምንባረከው የምንቀደሰው እኛ ነን። ስለዚህ እግዚአብሔር አምላካችን ያከበራቸው የወደዳቸው ነዳጆቹን እኛም መክበርና መውደድ አለብን። የቅዱሳኑን በረከት ለማግኘትና ከቃል ኪዳናቸውም ለመካፈል በቅዱሳኑ ስም ካላችሁ ነገር ሁሉ ለዶችና ለችግረኞች ማካፈላችሁ እንዳትዘነጉሽ ጎበዞች። ሰላም ጤና ይስጥልን። በመላው ዓለም የምትከታተሉ እግዚአብሔር ልጆች እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን። አሜን። እግዚአብሔር አምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። አሜን። ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ወደ እናንተ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የኛ የጽናት መርሃ ግብር ነው። በዚህ መርሃ ግብር ከቅዱስ ቤተክርስቲያን የተማርነውን አባቶቻችንና መምህራንን በመጠየቅ የተረዳነውን ወላጆችን ተላለቆች ይነገሩንን ቅዱሳን መጽሐፍትን ስናነብ ያገኘናቸውን እኛን ልጆች ያስተምራሉ፣ ይመክራሉ፣ ያጽናናሉ፣ ቁም ነገር ያስጨብጣሉ ብለን ያሰብናቸውን ልዩ ልዩ ዝግጅቶች አሳተናል። እግዚአብሔር እንደወደደና እንደፈቀደ ከዚህ ሰዓት ጀምሮ ሁሉንም በቅደም ተከተል ወደ እናንተ የምናደርስ ይሆናል። ዝግጅቶቹን በማስታወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የምንቆየው እኔ አሜን ክብርሻና ያዩን ጀርሻስ በጋራ በመሆን ነው። እስከ መርሃ ግብሩ ፍጻሜ ድረስ በጥሞና ተከታተሉን። መንፈሳዊ ግብዣችን ነው። በመላው ዓለም የምትከታተሉን እግዚአብሔር ልጆች የዛሬ ዝግጅታችን የምንጀምረው በመዝሙር ነው። ሁልጊዜ እንደምንላችሁ መዝሙር ጸሎት ነው፣ መዝሙር ምስጋና ነው፣ መዝሙር ትምህርት ነው። ስለዚህ ግጥሙን የምታውቁት አብራችሁ ዘምሩ፣ የማታውቁት ደግሞ በጥሞና ተከታተሉ። አሁን ወደ መዝሙር Yeah.
እግዚአብሔር ልጅ ከመዝሙሩ ተመልሳል መዝሙሩ ለዘመሩ ለላተን ድምጫችን እግዚአብሔር አምላክ ዝማሬ መልእክትን ሰማለ አሜን ውድ እግዚአብሔር ልጅ ባለፈው ሳምንት ዝግጅታችን እህታችን በለም በክራምቶር ማድረክ ስላለብን ጥንቃቄ ነግራን ነበር እናንተም ይሄንና እስካሁን ድረስ የነገረችንን ጭምር በተግባር ያዋላችሁ እንደሆነ ተስፋ እናደርጋለን ለዛሬ ደግሞ ስለ ክህነት ተናግረናለች ያዘጋጀችልንም መልእክት በደንብ እንከታተላለን አሁን ወደ ዝግጅቱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ሰላም በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ ደህና ናችሁ እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ አሜን የሉል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን እንኳን ለቅድስት ሥላሴ ዓመታዊ በዓል በሰላም አደረሳችሁ አደረሰን ውድ እግዚአብሔር ልጆች ለዛሬ ጀላችሁ የመጣሁት መልእክት ስለ ክህነት ነው። ክህነት ማለት ተክህነ ወይም አገለገለ ከሚል የግዕዝ ቃል የተገኘ ሲሆን ትርጉሙም አገልግሎት፣ መላላክ፣ ለሌሎች መኖር፣ ራስን መስጠት፣ መላ ህይወትን ለእግዚአብሔር ማስረከብ ማለት ነው። ክህነት ካለ ካህናት ይኖራሉ። ክህነት ማለት አገልግሎቱ ወይም ሹመቱ ሲሆን ካህናት ደግሞ አገልጋዮቹ ወይም ተሾማሚዎቹ ናቸው። ልዩነቱ ገባችሁ አይደል? ጎበዞች ውድ እግዚአብሔር ልጆች የመጀመሪያዎቹ ካህናት መላእክት ናቸው። በመጽሐፍ ቅዱስ የዮሐንስ ራእይ ምዕራፍ 4 ከቁጥር 4 ላይ ብታነቡ ታገኙታላችሁ። በዚህ የመጽሐፍ ቅዱሳችን ክፍል የተጠቀሰው ኃይለ ቃል ለክህነትና ለካህናት አገልግሎት መሰረቱ ነው። በመዓልትም በሌሊትም አያርፉም ያለው የኦርቶዶክስ ተዋህዶ ቤተክርስቲያን ካህናትን የዘወትር አገልግሎት በግልጽ ያሳያል። ካህናት ምድራውያን መላእክት ናቸው። ምክንያቱም መላእክት እንደሚያመሰግኑ ያመሰግናሉ፣ በእግዚአብሔር ፊት እንደሚቆሙ ይቆማሉ። የክህነት አገልግሎት ከመላእክት ቀጥሎ የተሰጠው ለሰው ልጅ ነው። ለሰው ልጅ የተሰጠው ክህነት እግዚአብሔርን እንዲያመሰግንበት ብቻ አይደለም። መስዋዕት ሊሰዋበት፣ ዕጣን ሊያሳርግበት፣ ሰው ሊረዳበት የተሰጠ ነው። ለሰው ልጅ ክህነት ተሰጠው ስንል ሰው ሁሉ ካህን ነው ማለት ግን አይደለም። እሺ ጎበዞች፣ ከሰው ልጆች ወገን ለክህነት የተመረጡ አሉ። ሁሉም ሰው ተነስቶ ካህን ነኝ ሊል አይችልም። ይህም ማለት የአካል ክፍልን እንደማጥፋት ማለት ነው። በአካል ውስጥ አይን፣ እጅ፣ እግር፣ አፍ፣ አፍንጫ፣ ሌሎችም አሉ። ሁሉም የአካል ክፍሎች አይን መሆን ግን አይችሉም። እጅ መዳሰስ፣ እግር መሄድ፣ አፍንጫ ማሽተት፣ ጆሮ መስማት፣ አይን ማየት ነው የሥራ ድርሻቸው። እጅ፣ እግር፣ አፍ፣ አፍንጫ፣ ጆሮ ካላየን ቢሉ አይን እንሁን ብሎ ቢያስቡ ወይም ነን ቢሉ አይን መሆን ግን ወይም ማየት ግን አይችሉም። ማየት የአይን ተግባር እንደሆነ ሁሉ ሰዎችም ካህን ሳይሆኑ ነን በማለት ማዕረገ ክህነት አይገኝም። እግዚአብሔር የመረጣቸው ካህናት ይሆናሉ እንጂ። ልጆች ለዛሬ ያዘጋጀሁላችሁ መልእክት ይህንን ይመስላል። የዛሬን ሁለት ሳምንት ስለ ክህነት በብሉይ ኪዳንና በአዲስ ኪዳን እንዴት እንደሆነ እነግራችኋለሁ። እስከዚያው ድረስ ግን እናንተ ተጨማሪ ነገሮችን አንብቡ። አሁን ደግሞ ትምህርት ተዘግቶ ረፍት ላይ ስለሆናችሁ ሰንበት ትምህርት ቤት ገብታችሁ ተማሩ፣ ጠይቁ። የአብነት ትምህርታችሁንም በደንብ ተማሩ። ስላዳመጣችሁኝ አመሰግናለሁ። ሰላም፣ እግዚአብሔር አይለ። አሸልጆች ከመልእክቱ ተመልሰን መልእክቱን ለነገረችን ለታችን ብሬን እግዚአብሔር አምላክ ቃልዎትን አሰማልን። አሜን።